ሰላም ተማሪዎች እንደምን አላችሁ? ዛሬ ኬሚስትሪ ግሬድ 9 ኬሚስትሪ ዩኒት 1 ስትራክቸር ኦፍ ዘ አተም በሚለው ርዕስ እንግዲህ ይዤላችሁ መጥቻለሁ። እንግዲህ ዛሬ ዩኒት 1 ከጅምር ጀምረን እናያለን። ኬሚስትሪን ስትራክቸር ኦፍ ዘ አተም ነው የሚለው። ስለዚህ ወደ ትምህርቱ ከመሄዳችን በፊት ቻናላችንን ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ፣ እንዲሁም ቪዲዮ ላይክ ሼር አድርጉ። በተጨማሪም ደግሞ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ኦኬ ዛሬ ወደ ዩኒት 1 ስትራክቸር ኦፍ አተም የሚለውን እኒ ኬሚስትሪ ዩኒት 1 the structure of the atom ይላል። ያው እንግዲህ አተምን ከዚህ በፊት ስለ አተም ያየነው ነገር ነው። ስፔሻሊ ግሬድ 7 ላይ እነዚህ ቲዮሪዎችን በአጭሩ አይተን ነበር። ዛሬ ደግሞ ስትራክቸር ኦፍ ዘ አተም የሚለውን ዩኒት እናያለን ማለት ነው። ያው 1.1 ላይ አቶሚክ ቲዮሪ የሚላለ ከሱ በፊት የተወሰኑ ሀሳቦች ቴክስት ላይ አሉ። እንግዲህ እሱን ዲቴይሊ እናያለን። ከ1.1 በቀጣይ ፓርት እናያለን ማለት ነው። ዛሬ ስለ ስትራክቸር ኦፍ አተም የሚለውን ሂስትሪ ኦፍ አተም የምናየው ይሆናል ማለት ነው ዛሬ። ኦኬ ወደ ዛሬው ቶፒክ ስንሄድ ስለ አተም ቀድመን ስትራክቸር ኦፍ ዘ አተም ካለን አተም ምንድነው የሚለውን ነገር ማየት ያስፈልገናል። ማለት አተም ምንድነው የሚለውን ነገር ጥያቄ ሊፈጥርብን ይችላል፣ ወይም ሪቫይዝ አድርገን እንደመጀመር ማለት ነው። አተም ይላል። atom the smallest particle of a chemical element that can exist። ያ ማለት አተም የምንለው የኬሚካል ኤሌመንት smallest particle ነው። smallest particle ትንሹ ፓርቲክል ነው። የኬሚካል ኤሌመንት ትንሹ ፓርቲክል በኬሚካል ኤሌመንት ላይ የሚገኘው ትንሹ ፓርቲክል ተብሎ ነው የሚጠራው። እንግዲህ አተም ማለት ከዚህ በፊት እንደምናውቀው the smallest particle of matter እንደምንለው ማለት ነው። ጀስት ያ ነው smallest particle ነው አተም የምንለው። በዋናነት smallest particle of a chemical element ነው። የኬሚካል ኤሌመንት እንግዲህ አተም የምንለው ወርድ ከግሪክ ወርድ ነው የመጣው። ጀስት ከግሪክ ወርድ ማለት የማይከፋፈሉ ከሚል ወርድ ነው የመጣው። ማለት ትርጉሙ የማይከፋፈሉ ነው ማለት ግሪክ ወርድ ነው። እዚህ ጋር ምን ይላል? እዚህ ጋር the term atom comes from the Greek word። እንግዲህ አተም የምንለው ወርድ ከግሪክ ነው የመጣው። ምን ማለት ነው ትርጉሙ ወይም ሚኒንጉ ምንድነው? indivisible or unquenchable። the meaning of the word atom is indivisible or unquenchable ነው የምንለው። ጀስት የማይከፋፈሉ ነው። አተም በዚያ ጊዜ በአንሸንት ጊዜ እንግዲህ ዝቅ ብለን ከታች በኩል እናያለን። ዴሞክራተስ መጀመሪያ ስለ አተም ሐሳቡን እንትን ያደረገው ዴሞክራተስ ነው በቴክስታችን አንፃር። ዴሞክራተስም ዳልተንም ቲዮሪያቸውን እንትን ጋር ባረጉ ጊዜ አተም ኢንዲቪዚብል እንደሆነ አንአኩቴብል እንደሆነ ነው እንትን ያነሱት ማለት ነው። አተም ደግሞ የመጣው ወርድ ከግሪክ ነው። ትርጉሙ ደግሞ indivisible or unquenchable ነው ማለት ነው። ሊከፋፈል የማይችል ማለት ነው። የሆነ ገደብ ያለው ሊሚት አለው ማለት ነው። ኮንቲነስ አይደለም። ከወርዱ አንፃር ዲፋይን ማለት የወርዱን ትርጉም በምናይበት ጊዜ ማለት ነው። because it was thought that atom were smallest thing in the universe could not be divided። ምን ተብሎ ነው የሚታሰበው? አተም ዩኒቨርስ ላይ ስሞለስት ሊከፋፈል የማይችሉት ስሞለስት ቲንግ ነው። ስሞለስት ትንሹ ፓርቲክል ነው ተብሎ ነው የሚታሰበው። ጀስት አተምን በዩኒቨርስ ላይ የመጨረሻው ትንሹ ፓርቲክል ሊከፋፈል የማይችል ሊሚት ያለበት ትንሹ ፓርቲክል ተብሎ ነው የሚታሰበው አተም ማለት ነው። ለዛ ነው አተም indivisible or unquenchable የሚለውን ሚኒንግ ያገኘው ከግሪክ ወርድ ማለት ነው። could not be divided indivisible or unquenchable ስንል it cannot be divided ሊከፋፈል አይችልም። ለምንድን ነው እንደዛ የተባለው? በዛን ጊዜ
አተም ሊከፋፈል የማይችል የመጨረሻው ደረጃ ተብሎ ስለሚነገር ስለሚታሰብ ስለሆነ ነው ማለት ነው። ሶ ፋዘር ኦፍ አተም የምንለው አለ እዚህ ጋር ጆን ዳልተን። እንግዲህ ጆን ዳልተን ከታችም እናያለን ሞደርን አቶሚክ ቲዮሪን ፋዘር ነው። የሞደርን አቶሚክ ቲዮሪ ፋዘር ነው ማለት ነው። ማን? ጆን ዳልተን ማለት ነው። ሶ ፋዘር ኦፍ አተምም ይባላል ጆን ዳልተን። ምክንያቱም አሁን በዚህ ሰዓት ካለው የአተም ፕሮፐርቲ ጋር ተመሳሳይ የሆነ ፕሮፐርቲ ነው። እሱም በዚያ ጊዜ ተመሳሳይ የሆነ ቲዮሪ ነው ፎርሙሌት ያደረገው ከአሁኑ ጋር ካለው ኦልሬዲ ኦልሞስት ዘ ሴም በሚባል ደረጃ ማለት ነው። ለዛ ነው ለሞደርን አቶሚክ ቲዮሪ የጆን ዳልተን ቲዮሪ ቤዝ ስለሆነ ነው the father of modern atomic theory or እዚህ ጋር ደግሞ the father of atoms የተባለው ምክንያቱም ፕሬዘንት ታይም ላይ ካለው አቶሚክ ቲዮሪ ጋር ወይም ሞደርን አቶሚክ ቲዮሪ ጋር ሞር ኦልሞስት ኮምፕሊትሊ በምንልበት ደረጃ ተመሳሳይ ፎርሙሌት አድርጓል ኤክሴፕት ከሁለት ቲዮሪዎቹ በስተቀር ማለት ነው ፎርሙሌት ካደረገ። ለዛ ነው the father of atoms and the father of atomic theory ስፔሻሊ አቶሚክ ቲዮሪ እዚህ ጋር ስፔሻሊ ምንድነው ሞደርን አቶሚክ ቲዮሪ ማለት ነው። ስፔሻሊ ለሞደርን አቶሚክ ቲዮሪ ዳልተን ቤዝ ነው። እንግዲህ ዳልተን ላይ ቤዝ በመሆኑ ሞደርን አቶሚክ ቲዮሪ ኦልሞስት ፎርሙሌት የተደረገው ማለት ነው። ጀስት ከዛ ማለት የዳልተን ወደ ሁለት ቲዮሪ ነው እዛ ጋር ቫሊድ የሆነ ስህተት የተገኘበት ማለት ነው። ስለዚህ ነው ጆን ዳልተን እንደ ፋዘር ተደርጎ የተቀበለው ማለት ነው የተወሰደው። ኦኬ ሶ ሂስትሪ ኦፍ ዘ አተም ስለ አተም ይሄን አይል ካየን እንግዲህ ስለ አተም አመጣጥ ወይም ስለ አቶሚክ ቲዮሪ እንደመጣ አተም ሂስትሪ ኦፍ አተም የሚለውን ነገር እናያለን ማለት ነው። አቶሚክ ቲዮሪ ላይ ከመግባታችን በፊት አቶሚክ ቲዮሪ ላይ ስለ ዳልተን እና ስለ ሞደርን አቶሚክ ቲዮሪ በሰፊው የምናየውናል። ግን ሂስትሪ አተም የአተም ሂስትሪ እናያለን። ታሪካዊ አመጣጥ ጀስት አቶሚክ ቲዮሪም የተለያዩ ፎርሙሌት የተደረጉ አንሸንት ታይም ላይ ፎርሙሌት የተደረጉ ኢርሊ ታይም ላይ ማለት ነው ፎርሙሌት የተደረጉ የተለያዩ ቲዮሪዎች አሉ። እነሱን እዚህ ጋር እናያለን ጀስት እንደ ሂስትሪ ማልክ ማለት ነው። ሶ አቶሚክ ቲዮሪ ኦልሞስት 1.1 ላይ የምናየው ነው። ግን አቶሚክ ቲዮሪ ምንድን ነው የምንለው? አቶሚክ ቲዮሪ states that matter is composed of discrete units called atom። ቀደም ካየነው ከግሪክ ወርድ መጣ ካልነው ትርጉመ ተመሳሳይ ነው። ጀስት ስለ አተም ዲስክሪትነት የሚያጠና ቲዮሪ ወይም ስቴት የሚያደርግ ነገር ነው አቶሚክ ቲዮሪ የምንለው። አተም ዲስክሪት ማለት እዚህ ጋር ምንድነው ዲቪዚብል ሊሆን የማይችል ወይም ሊሚትድ ነው። ዲስክሪት ስንል ኮንቲነስ ያልሆነ ነው፣ ሊከፋፈል የማይችል የሆነ ገደብ ያለው። ለዛ ነው አቶሚክ ቲዮሪ ስለ አተም እንደማይከፋፈል ሊሚትድ መሆኑን የሆነ ፖይንት ላይ ሊሚትድ መሆኑን የሚገልጽ ቲዮሪ ነው አቶሚክ ቲዮሪ የምንለው ማለት ነው። ሶ አቶሚክ ቲዮሪ states that the matter is composed of discrete units called atoms ማለት ነው። እነዚህ ዲስክሪት ዩኒቱ ወይም ኢንዲቪዚብል ዩኒቶቹ ማን ናቸው ማለት ነው? አተም ነው ማለት ነው። ሊሚትድ ዩኒቱ ማለት ነው አተም የምንለው ይሆናል ማለት ነው። So 2 years ago ancient Greek philosopher developed theory of matter. theory of matter የማተርን ቲዮሪ አንሽንት ግሪክ ፊሎሶፈሮች ዴቨሎፕድ አድርጓሉ። እንግዲህ እናያቸዋለን እነማን ናቸው የሚለው ማለት ነው። ስለዚህ ቲዮሪ ኦፍ ማተር ያ ማለት ስለ አተም ዲስክሪትነት ስቴት የሚያደርግ ነው። ስለዚህ ይህን ነገር አንሽንት ወይም ኢርሊ ግሪክ ፊሎሶፈሮች ዴቨሎፕድ አድርጓሉ የሚለው ነው። so the theory of matter was not based on experimental evidence. That means it was the result of thinking and reasoning. So early theory of matter በኤክስፐሪመንት ወይም በሎጂካል ላዎች ላይ ሳይንቲፊክ ላው ላይ
ዲፔንድ ያልሆነ ነገር ነው። በሱ ላይ ቤዝ ያልሆነ ነገር ነው። ዝም ብሎ ግምታዊ ሀሳባዊ በሆነ ደረጃ ነው። ስፔሻሊ አሁን እነዚህ እነማን ናቸው የምንላቸው በመጀመሪያ ላይ ዴሞክራተስ ነበር። ዴሞክራተስ ስለ ዲስክሪትነት አተም ኢዝ ዲስክሪት ብሎ ስቴት ያደረገ ነው ዴሞክራተስ ማለት ነው። ከዛ አርስቶትል መጣ። ከአርስቶትል በኋላ በሳይንቲፊክ ወይም ሎጂካል ላው ኤንድ ኦብዘርቬሽን ላይ ኤክስፐሪመንት ኤንድ ኦብዘርቬሽን ላይ ቤዝ በመሆን ማን ቲዮሪ ፎርሙሌት አደረገ? ዳልተን ማለት ነው። ከቴክስታችን አንፃር ማለት ነው። ስለዚህ ዳልተን እና ከዳልተን በኋላ ያሉት በኤክስፐሪመንት ኤንድ ኦብዘርቬሽን ሎጂካል ላው ወይም ሳይንቲፊክ ላው በምንለው ላይ ነገር ላይ ቤዝ የሆኑ ናቸው። ግን ከዳልተን በፊት ያሉ ኢርሊ ግሪክ ፊሎሶፈሮች እነዚህ ፎር ኤግዛምፕል ዳልተን እና አርስቶትል ኤክስፐሪመንት ላይ ቤዝ ያልሆኑ ናቸው። ሎጂካል ላው ላይ ቤዝድ ያልሆኑ ቲዮሪዎችን ጀስት the result of thinking በሀሳባዊ በግምት ደረጃ ፎርሙሌት ያደረገው ቲዮሪ ነው። ስፔሻሊ አሁን የምናየው እነዚህ ነው ማን ናቸው? የመጀመሪያው ዳልተን እና አርስቶትል ነው። ዳልተን ኤንድ አርስቶትል ማለት ነው። ስለዚህ እነዚህ ሁለቱም ስፔሻሊ በቴክስቱ ደረጃ እነዚህ ሁለቱም ኤክስፐሪመንት ላይ ቤዝ ያልሆኑ ናቸው። the result of thinking and the result of thinking የምንለው ማለት በሀሳብ ደረጃ እነሱ ፎርሙሌት ያደረጉ ናቸው ማለት ነው። በዚያ በኢርሊ ታይም እነ ዳልተን እና ዴሞክራተስ እና አርስቶትል ዳልተን ሳይሆን ዴሞክራተስ ኤንድ አርስቶትል ማለት ነው። ስለዚህ እነዚህ ሁለቱም በኤክስፐሪመንት ቤዝ ያልሆኑ ሪዘኒንግ the result of reasoning and thinking ነው። በሀሳብ ደረጃ የሀሳብ ውጤት ወይም ግምት በግምታዊ ደረጃነት ያወጡት ቲዮሪ ፎርሙሌት ያደረጉት ቲዮሪ ነው ማለት ነው። ኦኬ ስለነሱም እናያለን እንግዲህ so there are two theories were not based on evidences። ስለዚህ የነዚህ የሁለቱም ቲዮሪዎች አሉ discrete theory and continuous theory ይላል። እንግዲህ አሁን ያልኳችሁ ዴሞክራተስ እና አርስቶትል ነው። discrete theory የምንለው ቀደም እንዳልኳችሁ discrete ስንል ሊሚትድ ነው። ሊሚትድ ስላችሁ cannot to be divided ሊሆኑ የማይችሉ ማለት ነው። can't be divided ማለት indivisible ማለት ነው። discrete theory በምንልበት ጊዜ indivisible መሆኑን የሚገልጽ ቲዮሪ ነው ማለት ነው discrete theory። ስለዚህ discrete theory ፎርሙሌት ያደረገው ማን ነው? ዴሞክራተስ ነው። ቀድሞ ዴሞክራተስ ነው ፎርሙሌት ያደረገው ማለት ነው። ዴሞክራተስ ነው ማለት ነው ፎርሙሌት ያደረገው discrete theory የምንለው የመጀመሪያውን ቲዮሪ ማለት ነው። ኦሬዲ የዴሞክራተስ discrete theory በኤክስፐሪመንት ቤዝ ያልሆነ ነው። ስፔሻሊ እነዚህ ሁለቱ discrete እና continuous theory የዳልተን እና የአርስቶትል ቲዮሪዎች ናቸው። በኤክስፐሪመንት ቤዝ ያልሆኑ the result of thinking and the result of thinking ማለት ነው። ያ ነው the result of reasoning and thinking። ስለዚህ በሁለቱም በኤክስፐሪመንት ቤዝ ያልሆኑ ቲዮሪዎች ናቸው ካለን discrete theory ዴሞክራተስ ነው ስቴት ያደረገው። ይህ ምንድነው ብሎ ስቴት ያደረገው? አተም ዲቪዚብል አይደለም፣ የሆነ ሊሚት አለው፣ የሆነ ሊሚት እንዳለው። ስለዚህ ዴሞክራተስ በኤግዚስተንስ ኦፍ አተምስ ላይ ያምናል ማለት ነው። አተም ኤግዚስት እንደሚያደርግ ያምናል ማለት ነው። ምክንያቱም ስሞለስት ፓርቲክሉ ሊሚትድ የሆነችበት ፓርት የማይከፋፈለው ፓርት አተም ነው የሚለው። ስለዚህ ማተር የከፋፈልን ሊሚት አለው ብሎ ነው ዴሞክራተስ ወይም discrete theory ስቴት የሚያደርገው። በት continuous theory የምንለው በማኑ ፎርሙሌት የተደረገው? በአርስቶትል ፎርሙሌት የተደረገ ወይም ስቴት የተደረገ ቲዮሪ ነው። እንግዲህ አርስቶትል continuous theory ላይ ምን ብሎ ነው ስቴት ያደረገው? ማተር ዲቪዚብል ማለት
አንድን ነገር ዲቫይድ እያደረግን በምንሄድበት ቁጥር የመጨረሻውን የማይከፋፈለውን ፓርት አንደርስም ማለትም እየተከፋፈለ ይሄዳል። መቆሚያ የለውም፣ ሊሚትሌስ ነው ብሎ ነው ኮንቲኒየስ ቲዮሪ ላይ አሪስቶትል ስቴት የሚያደርገው። ግን ዴሞክራተስ የዚህ ተቃራኒ ነው። የሆነ ቦታ ላይ ሊሚትድ የሆነ ቦታ ማከፋፈል የማይችል ፓርት አለ፣ አተም የምንለው ማለት ነው። ግን አሪስቶትል ሊሚትሌስ ነው። ያ ማለት እየተከፋፈለ መሄድ ከሆነ አሪስቶትል በኤግዚስተንስ ኦፍ አተም አያምንም ማለት ነው። አተም ማለት ሊከፋፈል የማይችል ፓርት ነው፣ ኢንዲቪዚብል ነው። ግን አሪስቶትል እያለ ያለው ሊሚትሌስ ነው። ስለዚህ በኤግዚስተንስ ኦፍ አተም ላይ አሪስቶትል አያምንም። አተም ኤግዚስት ያደርጋል በሚለው ሀሳብ ላይ አሪስቶትል አያምንም። ምክንያቱም ማተር ኮንቲኒየስ ነው ብሎ የሚያምነው ማለት ነው አሪስቶትል። ስለዚህ እነዚህ ሁለቱም ቲዮሪዎች በኢርሊ ታይም በሪዛልት ኦፍ ቲንኪንግ እና ሪዘኒንግ ፎርሙሌት የተደረጉ ቲዮሪዎች ናቸው። ስለዚህ ኤክስፐሪመንት ቤዝ ያልሆኑ ናቸው የዴሞክራተስ እና የአሪስቶትል ቲዮሪ ማለት ነው። ኦኬ ቀጥሎ እስቲ ዲስክሪት ቲዮሪ ነኝ። ሶ ዲስክሪት ቲዮሪ እንግዲህ ቅድም እንዳልኳችሁ ይሄ በዳልተን ዴሞክራተስ ስቴት የተደረገ ቲዮሪ ነው። ሶ ዲስ ቲዮሪ ስቴትስ ዳት ኦል ማተር ኢዝ ሜድ አፕ ኦፍ አተምስ። ያ ማለት እንዲህ ካለ በኤግዚስተንስ ኦፍ አተም ላይ ያምናል ማለት ነው። ስለዚህ አተም ኤግዚስት ያደርጋል ብሎ ያምናል ማን? ዴሞክራተስ ወይም ይሄኛው ቲዮሪ ማለት ነው። አተም ኤግዚስተንስ እንዳለ ያምናል የአተም ኤግዚስተንስ። ሶ and these atoms are indivisible and indestructible። ስለዚህ አተም ኢንዲቪዚብል and indestructible ያ ማለት ምን ብሎ ነው? አተምን ሊከፋፈል የማይችል ወይም ሊፈጠርም ሊጠፋም አይችልም። ኢንዲስትራክቲብል ስንል አተም ኔዘር ክሬትድ ኖር ዲስትሮይድ። ስለዚህ ሊከፋፈልም አይችልም ወይም ደግሞ ኢንዲስትራክቲብል ነው፣ ሊፈጠርም ሊጠፋም አይችልም ብሎ ዲስክሪት ቲዮሪ ላይ ዴሞክራተስ ስቴት ያደርጋል ማለት ነው። ሶ a notable Greek philosopher ዴሞክራተስ። ሶ ዲስክሪት ቲዮሪ ላይ ቅድም እንዳልኳችሁ ማነው? ዴሞክራተስ ነው። ሶ ዴሞክራተስ believed that all matter was composed of very tiny indivisible particles። ስለዚህ ሁሉም ማተር ከስሞል ቬሪ ቲኒ ከሆነ ፓርቲክል ሊከፋፈል ከማይችል በጣም ትንሽ ከሆነ ፓርቲክል የተፈጠረ ነው ብሎ ነው ስቴት የሚያደርገው። ይህንንም ምን አለ? አተምስ አለ። አተም አለ ይህንን ሊከፋፈል የማይችለውን ወይም ኢንዲቪዚብል ፓርቲክሉን አተምስ ብሎ ስቴት አደረገ። ሶ ቲዮሪ ዲስ ቲዮሪ ሴድ ቱ ቢ ዲስክሪት ቲዮሪ። ዲስክሪት ሚንስ ምን ማለት ነው? ሊቀጥል የማይችል ወይም ሊሚትድ ማለት ነው። ስለዚህ ያ ለምንድን ነው ሊሚት አለው ማለት ነው። ያ ማለት ኢንዲቪዚብል ነው ወይም ኢንዲስትራክቲብል ነው ማለት ነው። ሶ ዲስክሪት ቲዮሪ ያንን ስቴት ያደርጋል የዴሞክራተስ ቲዮሪ ማለት ነው። ሌላኛው ኮንቲኒየስ ቲዮሪ ነው። ኮንቲኒየስ ቲዮሪ this theory stated that all atoms was continuous። እንግዲህ ይህ ቲዮሪ አተም ኮንቲኒየስ እንደሆነ ነው የሚያምነው ወይም ፓርቲክሉ ሊቆም አይችልም ወይም ሊሚትድ አልሆነም። ሊሚትሌስ ኮንቲኒየስሊ ይሄዳል፣ ገደብ የለውም፣ ኖ ሊሚት ብሎ ነው ማለት ነው የሚያስበው። ሶ continuous theory stated that all atoms was continuous, they are limitless, we can't reach the last point ወይም የመጨረሻውን ደረጃ ልንደርስ እንችል በኮንቲኒየስ ቲዮሪ አካሄድ ማለት ነው። ሶ it stated by Aristotle። ስለዚህ በአሪስቶትል ስቴት የተደረገ ቲዮሪ ነው። ሶ that means if one proceeded on breakdown of substance, it would be impossible to reach the last indivisible part. It would continue divide infinitely. So አንድን ሰብስታንስ ብሬክዳውን ማድረግ ከጀመርን ወይም ብሬክዳውን እያደረግን ስንሄድ የመጨረሻውን የማይከፋፈለውን ፓርት ልንደርስ አንችልም ወይም
ዝም ብሎ እየተከፋፈለ ኢንፋይናይትሊ ያለ ገደብ ይሄዳል እያለ ያለው ማለት ነው። ሶ ኢት ኮንቲኒው ዲቫይድ ኢንፋይናይትሊ ያለ ገደብ እየተከፋፈለ ይሄዳል፣ መቆሚያ የለውም። ለዛ ነው ኮንቲኒየስ ቲዮሪ የተባለው። ስለዚህ መቆሚያ ከሌለው በኤግዚስተንስ ኦፍ አተም ቅድም እንዳልኳችሁ አያምንም ማለት ነው። አተም እንዳለ አያምንም በአርስቶትል አካሄድ ማለት ነው፣ በዚህ በኮንቲኒየስ ቲዮሪ። ምክንያቱም አተም ኢንዲቪዚብል ፓርት ነው፣ ሊከፋፈል የማይችል ፓርት ነው። ግን ኮንቲኒየስ ቲዮሪ ላይ ሁሉም ነገር እየተከፋፈለ ወይም ኦል ሰብስታንሱ እየተከፋፈለ የመጨረሻውን ደረጃ ሊደርስ አይችልም ነው የሚለው፣ ይከፋፈላል እስከ መጨረሻው። ስለዚህ በኤግዚስተንስ ኦፍ አተም ላይ ይህ ቲዮሪ አያምንም ማለት ነው፣ ብሊቭ አያደርግም። ሶ አርስቶትል did not believe in the existence of atom አሁን ያልኳችሁ ሐሳብ ማለት ነው። so his theory was accepted for nearly 200 years ስለዚህ ለ200 ዓመታት ይህ ቲዮሪ ተቀባይነት አግኝቶ ነበር ማለት ነው። so he thought that all matter on the earth ስለዚህ እዚህ ጋር ዴሞክራተስ የመጨረሻውን ወይም ሊከፋፈል የማይችለውን ፓርት አተም ነው ብሎ ሁሉም ማተር ወይም ሰብስታንስ የተፈጠረው ከአተም ነው ብሏል። በት ግን እዚች ጋር አርስቶትል በአተም ኤግዚስተንስ አያምንም። ግን ሰብስታንስ ከአተም ተፈጠረ አይልም ማለት ነው። ምክንያቱም በኤግዚስተንስ ኦፍ አተም ስለማያምን ከሌላ ነገር ተፈጠረ የሚል ሐሳብ ያመጣል ማለት ነው። ሶ he thought that all matter on the earth were not made of atoms because of what he did not believe in the existence of an atoms ለዛ ነው but of the four elements ስለዚህ በኤግዚስተንስ ኦፍ ወይም ከአተም ተፈጠረ አይልም፣ ምክንያቱም አተምን አያምንም። ስለዚህ ከሌላ ነገር ነው። ምንድነው የሚለው? ከአራት ኤሌሜንቶች ነው ዩኒቨርስ የተፈጠረው ወይም ሁሉም ነገር የተፈጠረው ብሎ የሚያስበው ማለት ነው። so but of four elements what are these four elements የሚለው ነው። ስለዚህ ከአራት ኤሌሜንቶች ተፈጠሩ ብሎ ነው የሚያምነው። the first one is earth, the second one is fire, the third one is water and air ስለዚህ ሰብስታንስ ወይም ማተሮች ከኤርዝ ከፋየር ከዋተር ኤንድ ከኤር ተፈጠሩ ብሎ ነው የሚያስበው ማለት ነው። እነዚህ አራቱንም ኤሌመንቶች ነው ማለት ነው የሚጠቅሰው አርስቶትል። that means he believed that everything is the combination of these four elements ስለዚህ ሁሉም ነገር የነዚህ four element combination ነው። but በዲስክሪት ቲዮሪ የምን ኮምቢኔሽን ወይም ከአተም ነው ማለት ነው የሚፈጠረው። so made up of atoms ነው የሚለው። okay so these ancient two theories of matter was not based on experimental facts ቀደም እንዳልነው they are the result of thinking and reasoning ነው። so instead of experimental evidence and observation ስለዚህ ከobservation ወይም ከexperimental evidence ውጭ ናቸው ማለት የቲንኪንግ እና የሪዘኒንግ ሪዛልት ናቸው ማለት ነው በሱ ተቃራኒ። so in 1803 so completely experimental theory of matter was proposed by John Dalton በ1803 ከነዚህ በኤክስፐሪመንት completely experimental ወይም ሪዛልቱ በኤክስፐሪመንት የሆነ ቲዮሪ በዳልተን ፕሮፖዝድ ሆነ ማለት ነው በ1803 ላይ በዳልተን completely the result of experiment የሆነ experimental theory በጆን ዳልተን ፕሮፖዝ ተደረገ ማለት ነው። so his theory is completely different from the others theory ምክንያቱም ጋፕ አለ። የኛው ኤክስፐሪመንታል ነው፣ እነዛ ደግሞ ናን ኤክስፐሪመንታል ናቸው ማለት ነው። ለዛ ነው completely different ነው። so because it was experimental based on logical laws ምክንያቱም እሱ በኤክስፐሪመንት እና በሎጂካል ላውስ በሳይንቲፊክ ላውስ ቤዝድ የሆነ ነው።
So because of his assumption were very related to what present known atom, he said to be the father of atomic theory. ቅድም ለምን atomic theory the father of atomic theory እንደተባለ አንስተን ነበር። ያ ሐሳብ ነው እዚህ ጋር። So because of his assumption were very related to the what is the present known atom, he said to be the father of atomic theory. ስለዚህ atomic theory the father of atomic theory ሊባል የቻለበት ምክንያት አሁን present time ላይ ካለው atomic theory ጋር already related የሆነ ቲዮሪ ነው ፎርሙሌት ያደረገው በኤክስፐሪመንት ቤዝድ የሆነ ካሁን ካለው ቲዮሪ ጋር ሪሌትድ የሆነ ኤክሰፕት ቱ ኦልሬዲ ሁሉም ተመሳሳይ ነው ወይም ሁሉም ልክ ነው ከሁለቱ በስተቀር ማለት ነው። ስለዚህ ሁለቱ ቲዮሪ ብቻ ነበር ከሱ ስህተት የተገኘበት ማለት ነው። ለዛ ነው አብዛኛው ከአሁኑ ጋር ተመሳሳይ ስለሆነ ነው is the father of atomic theory or modern atomic theory የተባለው ማለት ነው። ስለዚህ ኦልሬዲ ለዚህኛው ለአቶሚክ ቲዮሪ ለሞደርን አቶሚክ ቲዮሪ ቤዝ ነበር ማለት ነው። ማን ዳልተን ማለት ነው፣ ጆን ዳልተን። ለዛ ነው the father of atomic theory የተባለው። ኦኬ his theory called Dalton's atomic theory። ስለዚህ ዳልተን አቶሚክ ቲዮሪ ፎርሙሌት አድርጓል። ቀጥለን ቲዮሪዎቹ ምንድናቸው የሚለውን 1.1 ላይ አቶሚክ ቲዮሪስ በሚለው ርዕስ እናያለን። ሶ የዳልተን ቲዮሪ ምን ይባላል? ዳልተንስ አቶሚክ ቲዮሪ ይባላል። ዳልተን ፎርሙሌት ያደረጋቸው ቲዮሪዎች ማለት ነው። ሶ ሌትስ ሲ ዳልተንስ አቶሚክ ቲዮሪ። ስለ ዳልተንስ አቶሚክ ቲዮሪ በትንሹ ኋላ ላይ ይሄ ሂስትሪው ነው። ስለ ሂስትሪ ነው እስካሁን እያየን ያለ ነው። የቲዮሪዎቹ ሂስትሪ ነው። በት ዲቴይሊ 1.1 ላይ ቲዮሪዎችን በደንብ እናያለን። ሶ ዳልተንስ አቶሚክ ቲዮሪ Dalton in his theory stated that all matter is made up of tiny indivisible particles called atom። ስለዚህ በቲዮሪ ላይ የገለጸው አተም ቲኒ ከሆነ በጣም ስሞል ከሆነ ሊከፋፈል ከማይችል ፓርቲክል ነው ማተር የተሰራው። ይህ ምንድነው ሊከፋፈል የማይችለው ቲኒ ፓርቲክሉ ምንድነው ማለት ነው? አተም ነው ብሎ ነው ማለት ነው ዳልተን የገለጸው። which he imagined as solid, massy, hard, impenetrable, movable particles ማለት ነው። ስለዚህ ይህንን አተም ሶሊድ ጠጣር ብሎ ማሲ ክብደት ያለው ጠንካራ ሊከፋፈል የማይችል እንዲሁም ተንቀሳቃሽ ነገር ብሎ ነው ፕሮፐርቲ የሰጠው ማለት ነው። ይህንን ኢማጂን ያደረገው አተምን ማለት ነው ማን? ዳልተን ማለት ነው። ሶ ዳልተን discovered not only theory of matter, he worked different works in a science። ስለዚህ ዳልተን ኦልሬዲ ቲዮሪ ኦፍ ማተር ነው እስካሁን እያየ ነው። ሂስትሪ ኦፍ ቲዮሪ በሚለው ዙሪያ ነው እያየ ነው ያለው። ሶ ግን ዳልተን ቲዮሪውን ብቻ ወይም ቲዮሪ ኦፍ ማተርን ብቻ ዲስኮቨር አላደረገም። የተለያዩ ሳይንስ ላይ የተለያዩ ስራዎችን ሰርቷል። ዳልተን ብቻ አይደለም፣ አርስቶትል ራሱ ዴሞክራተስ ራሱ ከቲዮሪ ኦፍ ማተር ውጪ ሌላ ነገሮችን ሰርተዋል። አሁን ለምሳሌ ዳልተንን for example he worked on relative mass of an atom። ስለዚህ የአተም ሪላቲቭ ማስ ላይ ዳልተን ሰርቷል። he gave symbols to some element። ለአንዳንድ ኤሌመንቶች ሲምቦል ሰጥቷል። ሲምቦል ስንል ከታች for example የሰጣቸውን ሲምቦሎች ስናይ እዚሽ ጋር አሉ። ሶ ለሃይድሮጅን እቺን ሲምቦል ነው የሰጠው፣ እዚሽ ጋር የምናየውን ሲምቦል ማለት ነው። ለካርበን ይሄኛውን ሲምቦል ነው የሰጠው። ስለዚህ ወደ እነዚህ ነው የሰጠው ማለት ነው። ሶ የዛሬው ይህንን ይመስላል። በቀጣይ ጊዜ አቶሚክ ቲዮሪ የሚለውን ነገር እናያለን። በስመ አመሰግናለሁ።